ውድ ወዳጆቼ በዛሬው ፕሮግራማችን የአውሮፓ አያት ስለተባለችው ንግስት እናስተዋውቃችኋለን። አጭሩ ተረካችን በተለይ ታሪክን እየወደዱ ለማንበብ ጊዜ ሌላቸው ይጠቅማል ብለን እናምናለን። ንግስት ቪክቶሪያ አሌክሳንድሪያ ቪክቶሪያ የዩናይትድ ኪንግደም ንግስት እንደ አውሮፓ አቆጣጠር ሜይ 24 1819 በኪንግስተን ቤተ መንግስት በለንደን ተወለደች። አሌክሳንድሪያ የክርስትና ስሟ ሲሆን ከክርስትና አባቷ የሩሲያው ዛር አሌክሳንደር አንደኛ፣ ቪክቶሪያ ደግሞ ከእናቷ ስም የተወሰደ ነው። አባቷ ልዑል ኤድዋርድ በወቅቱ ገዢ የነበረው የንጉስ ጆርጂያ ሶስተኛ ልጅ፣ እናቷ ደግሞ የጀርመን ልዕልት ቪክቶሪያ ናቸው። በውልደት ለንግስና በአምስተኛ ደረጃ ላይ አባቷ በአራተኛ ላይ ይገኙ ነበር። ይህም አሁን ካሉት የእንግሊዝ ንግስት ኤልሳቤጥ ሁለተኛ የልጅ ልጅ ከሆነው የልዑል ዊሊያም ሶስተኛ ልጁ ልዑል ሉዊስ ያለበት የንግስና ደረጃ ጋር ያመሳስላቸዋል። ነገር ግን የቪክቶሪያ አጎቶች ሁሉም ንግስናን የሚወርሱ ልጆች አልነበሯቸውም። አባቷ በ1820 ሲሞት አያቷ ጆርጅ ሶስተኛ ከሳምንት በኋላ ያረፈው በመሆኑ አጎቷ ጆርጅ አራተኛ በመሆን ንግስናውን ወሰደ። በጊዜው እሷ ከሁለት አጎቶቿ ቀጥሎ በሶስተኛ ደረጃ ላይ ሆነች። ጆርጅ አራተኛና አንድ አጎቷ በሞታቸው ከንጉስ ዊሊያም በኋላ ያለች ብቸኛ ተተኪ ሆነች። በዚህ ወቅት ልጅም ስለነበረች ለንግስናውም እየቀረበች በመምጣቷ እናቷ በቤት ውስጥ ትምህርት እንድትማር ጥብቅ በሆነ ኬንሲንግተን ሲስተም የተባለ መመሪያ አዘጋጅታ በዚሁ ዘዴ ትመራት ነበር። ከህጉም አንዱ ከእናቷ ጋር ክፍል መጋራት እንዲሁም በምንም አይነት ሁኔታ ለብቻ ለመሆንን ሲሆን፣ ከንግስናዋ በኋላ በዚሁ ምክንያት ከእናቷ ጋር የሻከረ ግንኙነት የተፈጠረና እናቷንም በተለየ ቤት እንድትኖር እንድትወስን አድርጓታል። በዚህም ወቅት የዕለት ማስታወሻ ዲያሪ መጻፍ ጀመረች። አስተማሪዋም ቋንቋ፣ ሂሳብ፣ ስዕልና ሙዚቃ ታስተምራት ነበር። በ13 ዓመቷ እናቷ የተለያዩ የእንግሊዝ ግዛቶችን እንድትጎበኝ ስታደርግ በሄደችበትም በንጉስ ክብር ይቀበሏት ነበር። ይህም ንጉስ ዊሊያምን አላስደሰተውም። ከዙፋን ወራሽነት ይልቅ ተቀናቃኝ አድርጎ ያስባት ነበር። እሱም በ1837 ሲሞት 18 ዓመት የሞላት ቪክቶሪያ ንግስት ሆነች። በዚህ ጊዜ የመጀመሪያ ጥያቄዋ የነበረው አንድ ሰዓት ለብቻ ይተውኝ የሚል ነበር። በ1840 የመጀመሪያ አጎቷን ልጅ ልዑል አልበርትን ያገባች ሲሆን በትዳር 21 ዓመት ሲኖሩ 9 ልጆችን አፍርተዋል። ልጆቻቸውም በአውሮፓ ያሉ ንጉስ ልዑልና ልዕልቶችን እንዲያገቡ በማድረጓ በ19ኛና 20ኛ ክፍለ ዘመን ያሉ የአውሮፓ ነገስታት ከቪክቶሪያ ልጆች ይነሳሉ። ለመጥቀስም ያህል 7 ልጆቿ የዩናይትድ ኪንግደም የሄስ፣ የኮናት፣ የአልቤኒያ፣ የቤትሪክ፣ የጀርመን ኮበርግ፣ 10 የልጅ ልጆቿ የዩናይትድ ኪንግደም የሃቨን፣ የራሽያ፣ የኖርዌይ፣ የስዊድን፣ የስፔን፣ የሮማኒያ፣ 10 የልጅ ልጅ ልጆቿ የዩናይትድ ኪንግደም የዴንማርክ፣ ስዊድን፣ ዩጎዝላቪያ እና የሌሎችም ነገስታት ሲሆኑ በዚህ ምክንያት የአውሮፓ አያት በመባል ትታወቃለች። ከዩናይትድ ኪንግደም ነገስታት ለ63 ዓመታት በመንግስትነት በመቆየት በህይወት ካለችው የልጅ ልጅ ልጅ ልጇ ከሆነችው ከንግስት ኤልሳቤጥ ሁለተኛ ቀጥሎ ትገኛለች። ቪክቶሪያ ንጉስ አጎቷ ያለመጠን ገንዘብ በመውጣትና በማባከን ያበላሸውን ስምና ዝና በዘመናዊ አስተዳደር በመተካትና በማደስ የንጉሳዊ ቤተሰቡን ክብር መልሳለች። እንዲሁም አሁን በንጉሳዊ ቤተሰብ የሚፈጸመው ስርዓት እሷ ባወጣችውና እንዲተገበር ባደረገችው ደንብ መሰረት ነው። በታሪክ የዓለምን አንድ አራተኛ የመራችና በእንግሊዝ ምድር ፀሐይ አትጠልቅም ያስበረች እሷ ነበረች። የቪክቶሪያ ዘመን በትምህርት፣ በሳይንስ፣ በቴክኖሎጂ እና በስነ ጽሁፍ፣ በፈጠራ ዘርፍ ከፍተኛ እድገት የታየበት በመሆኑ ዘመኑ በገናናነቱ ይታወቃል። የቪክቶሪያ ስምም በተለያዩ ግዛቷ የቦታ መጠሪያ ሆኗል። በአህጉራችንም የቪክቶሪያ ሐይቅ የተሰየመው ከዚህ በመነሳት ነው። በነገራችን ላይ በዘመኗ የነበሩት የሀገራችን ንጉሶች አጼ ቴዎድሮስና አጼ ዮሐንስ ለንግስት ቪክቶሪያ በተደጋጋሚ ደብዳቤ በመጻፍ ግንኙነት ለመፍጠር ቢፈልጉም ደብዳቤያቸው በቀኝ ግዛት አስተዳዳሪዎች እጅ እንደቀረና ለንግስቲቱ እንደማይደርሳቸው ይታመናል። ምናልባት ቢደርስ የመቅደላው ጦርነት ላይደረግ ይችል ነበር የሚል ግምትም አለ። ሆኖም ከጦርነቱ ተማርኮ የሄደው ልዑል አለማየሁን ደህንነት ይከታተሉ የነበረና ከሞተም በኋላ በንግስታቱ መቃብር ስፍራ እንዲቀበር የተደረገ በንግስት ቪክቶሪያ ትእዛዝ እንደሆነ ይነገራል። በንግስት ቪክቶሪያ ዲያሪም ልዑል አለማየሁ ውብ፣ ትሁትና ባለምኮስ እንደሆነ ተገልጿል። በመጨረሻም በህመም ምክንያት እንደ አውሮፓ አቆጣጠር በጃንዋሪ 22 1901 በማረፏ ልጇ ኤድዋርድ ሰባተኛ ነግሷል። ንጉሱም በዩናይትድ ኪንግደም በስልጣን ላይ ያሉት የንግስት ኤልሳቤት ሁለተኛ ቅድመ አያት ናቸው። እንደምትወዱት እናምናለን። አስተያየታችሁን እንቀበላለን። መልካም ጊዜ።